ሰላም በዛሬው ቪዲዮአችን ላይ እንዴት ቡት እንደምናደርግ ፍላሽ የምንመለከት ይሆናል። መጀመሪያ ቡት ከማድረጋችን በፊት የሚያስፈልጉን ነገሮች ማወቅ ይኖርብናል። መጀመሪያ ዩኒቨርሳል ዩኤስቢ ኢንስቶለር ማውረድ አለብን። እዚህ ጋር ስክሪን ላይ እንደምንመለከተው ዩኒቨርሳል ዩኤስቢ ኢንስቶለር ዳውንሎድ ካደረግን በኋላ አይሶ ፋይል የዊንዶውሶች ያስፈልጋሉ። እነሱን በመጠቀም ፍላሽ ቡት ማድረግ እንችላለን። ወይም ደግሞ ቡት ካደረግን በኋላ ቀጥታ ወደ ምን እንሄዳለን? ፎርማት ወደ ማድረግ እንገባለን ማለት ነው። ግን አሁን ላይ የምንመለከተው እንዴት ፍላሻችንን ቡት ማድረግ እንችላለን የሚለውን እንመለከታለን። ቀጥታ አይሶ ፋይል እናወርዳለን። አይሶ ፋይሎች ከወረዱ በኋላ አይሶ የምንለው ፎር ኤግዛምፕል እንመልከት። አሁን ለምሳሌ እዚህ ጋር የምትመለከቱት የቶፒክ ዊን10 የሚለው ይሄ ምንድነው? አይሶ ፋይል ነው። ይሄም አይሶ ፋይል ታይፑ ምን ያሳያል? አይሶ ፋይል። ስለዚህ እነዚህን ፋይሎች ካወረድን በኋላ ለዊንዶውሶቻችን ዊንዶውስ 7 ከፈለግን ዊንዶውስ 7 8 ከፈለግን 8.1 ኡቡንቱ ከፈለግን ኡቡንቱ ላይንክስ ከፈለግን ላይንክስን ቡት ማድረግ እንችላለን ማለት ነው። ቡት ማድረግ እንችላለን። ከዚያው እንዴት እነዚህ ነገሮች እንዴት ቡት ማድረግ እንችላለን የሚለውን እንመለከታለን። ፈርስት ስቴፕ ላይ ዩኒቨርሳል የምትለው አፕ ላይ እንገባለን። የስ አለውድ እንላለን። ዘን አግሪመንት ነው እዚህ ጋር የምንመለከተው ላይሰንስ አግሪመንት። ማንኛውም ሶፍትዌር እንደምታውቁት ላይሰንስ አግሪመንቶች አሉት። እነሱን አግሪ ብለን እናደርጋለን። ዘን ክሬት ስናደርግ ድሮፕ ዳውን እናደርጋለን። ምን አይነት ኦፕሬቲንግ ሲስተም ነው? እነ ኡቡንቱ ናቸው? እነ ላይኑክስ ናቸው? ምን አይነት ኦፕሬቲንግ ሲስተም ነው አይሶ ፋይሉን ቡት የምናደርገው ፍላሻችንን የሚለውን እንመርጥለታለን። ቀጥታ ወደ ምን እንገባለን? እኛ የምንጭነው ዊንዶውስ 10 ኦፕሬቲንግ ሲስተም ነው ቡት የምናደርገው። ስለዚህ ቀጥታ ወዳይት እንሄድለታለን። ወደ ታች ድሮፕ ዳውን አድርገን እዚህ ጋር ዊንዶውስ ጎቱ የሚያሳዩን አሉ። ዊንዶውስ 7 ከሆነ 7 32 ቢትም 64 ቢትም በዚህ ነው ቡት የምናደርገው። 7 ከሆነ 8ም ከሆነ ደግሞ 8.1ም 8ም በዚህ ምን ማድረግ እንችላለን? ቡት ማድረግ እንችላለን። ሌላኛው ደግሞ ቡት የምናደርግበት ሜካኒዝም ዊንዶውስ 10 64ም ሊሆን ይችላል 32 ቢትም ሊሆን ይችላል እንመርጥለታለን። ስለዚህ እኛ አሁን ክሬት የምናደርገው ወይም ደግሞ ፍላሻችንን ቡት የምናደርገው ዊንዶውስ 10 ስለሆነ 10ን ክሊክ እናደርጋለን። 10ን ክሊክ ካደረግን በኋላ ሰሌክት ዩር አይሶ ፋይል የሚል ይመጣልናል። ብሮዝ እናደርጋለን። እዚህ ጋር አይሶ ፋይላችንን ምን እናደርጋለን? ወደዚህ እናመጣዋለን ወይም ደግሞ ወደዚህ ሰሌክት እናደርጋለን። እሺ አይሶ ፋይላችንን ሰሌክት ስናደርግ ቀጥታ ወደዚህ አመጣለን። ስለዚህ እዚህ ጋር አሁን እኛ የምንፈልገው ስንት ነው ብያችኋለሁ? ዊንዶው 10 ነው። ዊንዶው 10 ስለዚህ ዊንዶው 10 የምትለዋን ክሊክ በማድረግ አይሶ ፋይል ይላል። ፋይል ታይፕ እዚህ ጋር እንደምታዩት ኦፕን እናደርግለታለን። ኦፕን ስናደርግ እንደዚህ አይነት ከለር ያመጣልናል። ሲ ላይ ነው ያለው ሶፍትዌር ዊን10 አይሶ ፋይል መርጣችኋል ይለናል። ሰሌክት ዘ ድራይቭ ሌተር። ሶስተኛው ስቴፕ ደግሞ ሰሌክት እናደርጋለን። ድራይቨር የዩኤስቢ ድራይቨራችንን ሰሌክት እናደርጋለን። ሁለት ፍላሾች ተሰክተው ሊሆኑ ይችላሉ። የትኛውን ነው እኛ ቡት ማድረግ የፈለግነው ፍላሽ የሚለው እዚህ ጋር እንመርጥለታለን። ናይት ክሊክ ኦልሬዲ እኔ አንድ ፍላሽ ሊሰካውት 32 ጂቢ ፍላሽ እሱን ምን አደርጋለሁ? ክሊክ አደርጋለሁ። ከዛ በኋላ ጨረስን ማለት ነው። ሌላኛው እዚህ ጋር እነዚህ ነገሮች ከነካን ኤንቲኤፍኤስ ፎርማት ድራይቨር ኤፍኤቲ 32 ፎርማት ድራይቭ እነዚህን ከነካው ምንድነው የሚያደርገው? ኢሬዝ ያደርጋል የነበረንን ፋይል። ዩኤስቢ ላይ የተለያዩ ዶክመንቶች ልናስቀምጥ እንችላለን። እነሱ ምን ያደርጋል? ፎርማት ያደርግብናል። እነሱን ክሊክ ካደረግን ግን በዛው ባለበት ቡት ያድርግ ፍላሻችን ቡት ይሁን ካልን ግን እንደዚሁ እዚሁ ጋር መተን ምን ማድረግ እንችላለን? ክሬት ማድረግ እንችላለን። ይሄንን ምን እንላለን? የስ ዘን እንደዚህ አይነት ዊንዶውስ ይመጣል። ዘን ቡት
እንደምንመለከተው ኦሬዲ እንትን ብሎልናል። ወደ 99% ብሏል። እዚህ ጋር እያሳየን ነው። እዚህ ጋር ክሮስ ቼክ እናደርጋለን። የፋይሉ ስንት ሜጋባይት ነው? 381 ሜጋባይት 3081 ሜጋባይት ይልልናል። ኮምፕሬሽን ሬሾ 100%። ስለዚህ ጨርሶልናል ማለት ነው። እዚህ ጋር ቶታል ሳይዝ 3081 ሜጋባይት። ይህን ነገር ስለጨረሰልን ምን እናደርጋለን? ዘን ክሎዝ እንላለን። ክሎዝ ካለም በኋላ እንደዚህ ያሳየና እዚህ ጋር ሰክሰስፉል ብሎ ሲመጣልን ምን እናደርጋለን? ኦልሬዲ ክሎዝ ብለን የምናቆመው ይሆናል ማለት ነው። ኦልሬዲ ፕሮሰስ ሰክሰስፉል ወይም ደግሞ ፕሮሰስ ኮምፕሊት ብሏል። ስለዚህ ክሎዝ እንላለን ማለት ነው። ክሎዝ እንላለን። ስለዚህ ካሁን በኋላ ፍላሻችን ምን ሆኗል ማለት ነው? ቡት ሆኗል። ኦልሬዲ ቡት ስለሆነልን ማድረግ የምንፈልጋቸውን ነገሮች ምን ማድረግ እንችላለን? ወይ ፎርማት ማድረግ እንችላለን፣ ማስነሳት እንችላለን በኤፍ12። ስለዚህ በቀላሉ ይሄ ምን አደረግን ማለት ነው? ቡት አደረግን ማለት ነው። ቡት አደረግን ማለት ነው። ፍላሾቻችን ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮዎች እስክንገናኝ መልካም ጊዜ፣ መልካም ቀን እላችኋለሁ። ሰብስክራይብ አድርጉ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጉ። እሺ